ሃይ ሰላም ናችሁ። አዳነ ነኝ ከኢትዮ ቱቶሪያል ዩቲዩብ ቻናል። የተለያዩ አፕሊኬሽን ሶፍትዌሮች ቱቶሪያል በአማርኛ በተለያየ ጊዜ እለቃለሁ። የተለያዩ አዳዲስ ቱቶሪያል ቪዲዮዎች እንዲደርሷችሁ ሰብስክራይብ፣ ሼር አድርጉ። ተማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ። እሺ እንዴት ናችሁ? አዳነ ነኝ ከኢትዮ ቱቶሪያል። ዛሬ የምናየው አውቶካድ እንዴት መጀመር እንችላለን ወይም ስታርቲንግ አውቶካድ የምንለው እንዴት ነው እናስነሳው አውቶካድ ሶፍትዌሩን የት ቦታ ነው ያለን ኦፕሽን የሚለው እናያለን። የመጀመሪያው አውቶካድን ለማስጀመር በላፕቶፓችሁ ላይ ከጫናችሁ በኋላ ዴስክቶፕ ላይ እዚህ የምታዩት አይከን አለ፣ ሾርት ከት አለ የአውቶካድ ሶፍትዌር። እናንተ የጫናችሁትን ቨርዥን ለምሳሌ 2017 18 19 20 ሊሆን ይችላል። ያላችሁን ቨርዥን ካለበት አይከኑን ፈልጋችሁ ደብል ክሊክ በማድረግ ማስጀመር ትችላላችሁ። ለምሳሌ እኔ ላይ የምታዩት እዚህ ጋር አውቶካድ 2017 እንግሊሽ የሚል አለ። እሱን ሌላ አውቶካድ 2020 የሚል አለ። ከሁለት አንዱ ደብል ክሊክ አድርገን ማስነሳት እንችላለን። ይሄ አንዱ ኦፕሽን ነው። ሌላኛው እዚህ ስታርት ውስጥ ገብታችሁ አውቶካድ ፎልደር አለን። የቤት ፈልገን ለምሳሌ እዚህ ጋር አውቶካድ 2017 እንግሊሽ የሚል አለ። እሱን ክሊክ ስታደርጉ አውቶካድ 2017 እንግሊሽ የሚል አለ። እሱን ክሊክ ማድረግ ነው። አንዴ ሌፍት ክሊክ ማውሳችሁ ላይ ሌፍት ክሊክ በማድረግ ማስነሳት እንችላለን። ለምሳሌ ከዴስክቶፕ ላይ ብንጀምር አውቶካድ 2017 እንግሊሽ የሚለውን ደብል ክሊክ ስናደርግ አውቶ ስታርት አውቶካድ የሚለውን በዚህ መንገድ አሁን እንደምታዩት እየጀመረ ነው። ኢኒሻላይዚንግ የሚል ጽሑፍ ይታያል። እየጀመረ ነው ማለት ነው። ይሄ እስኪጨርስ እንጠብቃለን። ኦልሞስት አንድ ደቂቃ አካባቢ ቆይቶ ነው የከፈተው። this one is the welcome screen አውቶካድ ዌልካም ስክሪን ምን ይመስላል? እዚህ ጋር የምታዩት የተለያዩ ኦፕሽኖች አሉ። እነዚህ ዌልካም ስክሪኑ የአውቶካድ መጀመሪያ ክሊክ ስትከፍቱ የምታገኙ እዚህ ላይ ያሉት ነገሮች ምንድናቸው የሚለውን የተወሰነ እናያለን። ያለን ኦፕሽን ምንድነው? እዚህ ጋር የምታዩት ስታርት ድሮዊንግ የሚላለን ጌት ስታርትድ አንደር ጌት ስታርትድ ወይም እዚህ ጋር የምታዩት ስታርት ታብ ኦልሬዲ ሃይላይትድ ሆኗል፣ ክፍት ነው። እዚህ ጋር የምታዩት ጌት ስታርትድ የሚለው ላይ ስታርት ድሮዊንግ የሚል አለ። ይሄ ኦፕሽን አለን። ይሄ ምንድነው? እንደዚህ ሆኖ ምንድነው እዚህ ጋር ያሉት ነገሮች የሚለውን እናያለን። መጀመሪያው እዚህ ጋር ድሮዊንግ እዚህ ጋር ስታርት ድሮዊንግ የሚለውን ክሊክ በማድረግ እዚህ ጋር አሁን ከርሰሯን ይዋት እዚህ ጋር ከርሰሯ አሮ ነች። እዚህ ጋር ስትመጣ ወደ እጅ ምልክት ትቀየራለች። ይሄ ምንድነው? እዚህ ጋር ክሊክ ብናደርግ ወደ ድሮዊንግ መጀመር እንችላለን። ሌላ ያለን ኦፕሽን ምንድነው? ድሮዊንግን ከቴምፕሌት መጀመር እንችላለን። እቺን አሮ ወይም ትራያንግሏን አሮ ድሮፕ ዳውን ኦፕሽን የምታመጣለን አሮ ክሊክ ስታደርጉ የተለያየ ኦፕሽን እናገኛለን። ይሄ ደግሞ ይሄ ምን ያሳያል? ቴምፕሌት ከቴምፕሌት መጀመር እንችላለን። ቴምፕሌት ማለት ለምሳሌ ድሮይንግ ስትሰሩ ማኑዋሊ ድሮይንግ ስትሰሩ ወረቀት ላይ A4 A3 ላይ ወረቀት ላይ ቦርደር ላይን ታይትል ብሎኩን ምናምን አዘጋጅታችሁ ነው ድሮይንጉን የምትሰሩት። ቴምፕሌት ማለት ኦልሬዲ ሶፍትዌሩን ሲሰሩ አውቶካድ ኦልሬዲ ከሶፍትዌሩ ጋር አንድ ላይ አድርገው ኢንተግሬት ያደረገው ወረቀት ወይም ታይትል ብሎክ ያለው ቦርደር ያለው ወረቀት ነው ብላችሁ አስዩም። ቴምፕሌት ነው ኦልሬዲ የተዘጋጀ ነው፣ ፕሪ ሜድ የሆነ ድሮይንግ ኤሪያ ነው። ያን መምረጥ ትችላላችሁ። የተዘጋጀው ዩኒቱ ምኑ ሴት የተደረገ ነው። ከነዚህ አንዱን መርጣችሁ በቴምፕሌት መስራት ትችላላችሁ። ኦር ዩ ካን ኦፕን ኤግዚስቲንግ ፋይልስ ኤግዚስቲንግ ፋይል ካላችሁ መክፈት ትችላላችሁ። እዚህ ኦፕን ፋይልስ which is ኦልሬዲ ሰርታችሁ ሴቭ ያደረጋችሁ ድሮይንግ ካለ በዚህ መክፈት እንችላለን። ኦፕን ሺት ሴት እነዚህ ነገሮች ምንድናቸው የሚለውን ቀስ ያለ እናያለን። ሌላው ሬሰንት ዶክመንትስ ሶፍትዌሩ ላይ እየሰራችሁ ከነበረ ሲሰሩባቸው የነበሩትን የተወሰኑ ፋይሎች እዚህ ጋር ዲስፕሌይ ያደርግልናል። ከዚህ በፊት የሰራ ሬሰንት ፋይል ነው። ሶፍትዌሩን ከመዝጋታችሁ በፊት እየሰራ ወይም ከዚህ በፊት እየሰራችሁ የነበራችሁትን ሶፍትዌሮች
ፕሮጀክቶች ኦር ድሮይንጎች እዚህ ጋር ይዘረዝርላችኋል። ሶ አሁን ከዚህኛው መቀጠል ብትፈልጉ ጀስት ክሊክ ማድረግ ነው የሚጠበቀው ከእናንተ። ሶ ላይ ሙቭ ስታደርጉ ምን ያሳያል? ቦታውን ፎልደር የቱ ጋር ነው ፋይሉ ያለው የሚለውን ፓዙን ያሳያችኋል። ትንሽ ላው ላይ ስትወስዱ ከርሰራችሁ። ሶ ይሄን በተለያየ መንገድ አሬንጅ ማድረግ እንችላለን። ለምሳሌ እዚህ ጋር እናየዋለን። እንደዚህ በቢግ በስሞል ኦር እንደዚህ ሊስትም እያደረግን ዲስፕሌዩ መቀየር እንችላለን። ሌላው እዚህ ጋር ከኦንላይን ጋር በተገናኘ የምታዩት ነገር አለ። ናት ማች ኢምፖርታንት አይደለም። ኖቲፊኬሽን እንዲሰጣችሁ ኮኔክት የሚላለ ይሄ ሞር ከኢንተርኔት ጋር ኦንላይን ሲስተም ጋር የሚገናኝ ነገር ነው። ሶ ናት ማች ኢምፖርታንት። ሶ ለጊዜው አሁን እዚህ ጋር ስታርት ድሮይንግ ብለን ይሄን ክሊክ ማድረግ እንችላለን። ስታርት ድሮይንግ ክሊክ ስናደርግ ወደ አውቶካድ ኢንተርፌስ ግራፊክስ ዊንዶ ይወስደው። ከዌልካም ስክሪን በኋላ ያለን ልክ ክሊክ ስናደርግ የምናገኘው ኒው ድሮይንግ ስንጀምር ኢንተርፌስ ነው። ሶ ይሄ የምታዩት የአውቶካድ ኢንተርፌስ ነው። እዚህ ጋር የምታዩት ሶ እያንዳንዱ እዚህ ጋር ያለው ምንድነው የሚለውን እናያለን። መረዳዳት ቢኖር ሁሉም ቢተባበር ሰው ለሰው ቢፋቀር ሁሉም ቢተባበር የት